በዛንቲ ተጠምዶ እንደ ቡን ሲፈላ ቀዩ ሰው ሲጠቁር ጥቁሩ ሰው ሲቀራ እርሳ ሾልኮ ሲሄድ በሰውየው ቀራ ልብ አይታመንም እንኳን ባልንጀራ ያድራል ተበልጅ ጉጋር አወይ አተቋቋት ወይ ደፋር ሞነ ሲሄድ መቀነቻ ሲዞር ግባሩ ነው ካህርቤሉ ከጠላት የሚወዳደር ባዳፍ ላይ ጠመንጃ ወዝ የሚያሻግር በሟን ጠመንጃ ሰባብሮ የሚጥል ሲመጣ እንደ ንፋስ የሚወረወር በተላከው ጠረፍ የማሳፍር አባሮ የማይለቀው የምድር ባውር ያባተ ክላሽ ገር የታመነው ወር አረደኖን አረ ዘራ ፈረ ገዳይ ዘራም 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 የተጣደም ጣር በኋላ ኑሮ ለህካስ ጥላት ብቻ ሁኛለው ዘንድሮ ጠላት በጨለማ እንደምን ይገኛል ጊዜ አይቶ መጣላት ይሻል ይመስለኛል Oh!
ዝንጀሮ ለገደል ወተት ይሸፍታል እንኳን ሰው ሲበደል ደመናው ሲዳምን ይወረዛል ገደል ይዘገያል እንጂ መች ረሳል በደል አረዳት ከነብር ላከበት የማትረባ ፍየል ዘጠኝ ትወልዳለች ልጆቿም ያልቃሉ እሷም ትሞታለች ናረደኑ አረገራይ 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 ዘራም ዘራም
የአማራይቱ ልጅ የፋኖ ግልገል ዘራፍ አማራ ዘራፍ ጎንደር የአጤ ቴዎድሮስ ልጅ የበላይ ዘር ኧረ ገና ነው ጉዱ የባንዳው ሴራ ሳይከሽፍ ፍቅዱ መቼ ይቀራል ሰዓት መንደዱ ማይቀር ጉዳይ ነው ተከዜ ድረስ ወርዶ መጥመዱ እኒያ ዘረኞች እኒያ ሴረኞች እኒያ ዘረኞች እኒያ ጎጠኞች ራሳቸው ያጸደቁትን ሕገ መንግሥት ካላከበሩ እውነት እውነቱን ካልተናገሩ መቼ ይቀራል በሳቱ ጉማጅ መወራወሩ ማይቀር ጉዳይ ነው በፈሙዝ ቀርቦ መነጋገሩ ኧረ ገና ነው ጉዱ ገና ነው ወልቃይት ጠገዴ በጀ ምድር ነው ኧረ ገና ነው ጉዱ ገና ነው ራያ መተከል ማይቀር ጉዳይ ነው በተሸረበው በተንኮል ሴራ በተገመረው በባንዳው ሴራ ተዘረፈ ሀገር ተበላ አማራ ዛሬ ምን ስራው ጣጣ ጥንቱን አይረሳምና ልጅ አባቱን እምቢ በልፋኖ ዘራፍ በልፋኖ እምቢ እምቢ አራዳሉ የራስ ደጀን ነብር የራስ ደጀን ነብር እንደኑራ አንበሳ አጅሬ ያኖራል ወዛንም ብልግሳለ አረፋኖ በረጅም ሰናይ በሪ በይወርት በከላሽ ጠላት ይዞ ወቀሽ በረጅም ሰናይ በሪ በይወርት በከላሽ ጠላት ይዞ ወቀሽ ወቀሽ የወገራው ግልገል እንደምነው ቃሽ እንደምነው ቃሽ ነው የአጤ ቴዎድሮስ ዘር ነው የነበላይ ልጅ ነው እንደገና ታጥቋል የአጤ ቴዎድሮስ ዘር ነው የበላይ ዘለቀ ዘር ነው እንዳባቱ ታጥቋል ታጥቋል ፋኖ ተሰማራ ጎንደር ባተደምቋል በለ እስኪ ፋኖ ተሰማራ ጎንደር ባተደምቋል ኧረ ፋኖ ተቀበልማ የሰሜኑ መሪ ያጃን ወራ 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 እስኪ የሰሜኑ መሪ የሰሜኑ መሪ ያጃን ወራ ወራ የሰሜኑ መሪ ያጃን ወራ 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 ያባቴ ነው ብሎ ድፈን ታሪክ ሰራ ያባቴ ነው ብሎ ድፈን ታሪክ ሰራ ሪና ልጅ አጋስ ላይ ረሳ እንደ